Kakemi sebe taşı bakayım. Kakemi sebe taş. Bunu o gülüm so. Siz bunu o gülüm so. Mesasam da silan kataçım abi. ዝንጀሮ ፊቷን ተነም ተነም ተሰራት መተናን ወይና አረጓለ ወይና አረጓለ ወይና አረጓለ ሴቶች ተሰብስበው ሴቶች ተሰብስበው ሴቶች ተሰብስበው ሴትነት ሲያወጡ ሙያ ሲማከሩ ሙያ ሴትነት ሲመርጡ ሴትነት ሲመርጡ ያልናት ያው እንደፈራ ነው ዳጣው አስቀራት ዝናብ እየጣለ ሴትና አይልኳትም አዳጠኝ ይያለ ይተወድቃል ለየትም አይዞ ብዬ ያሳደኩጀላ አቤት እግዚአብሔር ይመስገን 2 ሜትር ሞላ እግዚአብሔር ይመስገን 2 ሜትር ሞላ የወላድ ያለ ያልታከ አይዞሽ ያረ ያገባ ለከም ሲበታሽ ወክ
ነው ገለምሶ ስሙ ነው ገለምሶ መሳሳም ደስ ይላል ከታችም አቆ መሳሳም ደስ ይላል ታችኛው ጉርሶ ወደሽው እንደሆነ ለምንናችሁ ወደሽው እንደሆነ ለምንናችሁ ነው ሲጋራ መጠጣት ሲጋራ መጠጣት ነው ግን ባልሽ ጭው ለባክ እየሳብልን ያርግሽ ጭው ለባክ እየሳብልን ያርግሽ ለይዋለን ታመናለም ከጆሮ ቀርበህ እንዳቂ ያረጋው ገ
ከጀራው ቀርባግ በርብርክ ሶሮም ቢማይልክ ባፋፉ ዘልጋቹ ደስ ታርገሩ በሩ በመሰንቆ ዛሬ ተያዛል ነገረኛው ዝርፉ አያራ ብልክ ለሚያር ወባጃው ነገሰራ ብት የወፎች አለቃ እርግቦች ነበሩ ዛሬስ ድምቢቶች ወፍነንና ዛሬስ ድምቢቶች ወፍነንና እንዴ በል አረተው ምንሽ ተቋሽ ከነገረኝ ተሸካሚ ሁላ ጉንበር ያለኝ ከገኘ ማን ይጠራይሩ ያገሬሊ ይገራ ስራይ የዛገሪና ነገር ግን ያለኝ ቀመጭበት ለምደፈጥቸው ነው ይባላል አንተዬ Mm-hmm.